ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ፍራይ ፊሽ ነው። በጣም አሪፍ ስፓይሲ ያለው ትወዱታላችሁ። ምን እንዳለኝ እገልጻለሁ፣ እንዴት እንደሚሰራ አሳያችኋለሁ። እሺ እዚህ ጋር ያሉኝ ነገሮች እገልጻለሁ። እዚህ ጋር አሳለኝ በፈለጋችሁ ሳይዝ መቁረጥ ትችላላችሁ። እኔ እንዲህ ቆረጥኩትኝ። ከዛ እዚህ ጋር ዘይት አለኝ። እዚህ ጋር ደግሞ በርበሬ ወይም ቺሊ ፓውደር አለኝ። እዚህ ጋር ኮሪያንዳ ፓውደር አለኝ፣ የድንብላል ቅጠል ማለት ነው፣ ደረቁ። እዚህ ጋር ኩሚን፣ እዚህ ጋር እርድ፣ እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር ደግሞ ጥቁር ቅመምና ጨው አለኝ። እነዚህ ናቸው የሚያስፈልጉት። ወደ አሰራሩ እንሄዳለን። እሺ አሁን ምን እናደርጋለን መሰላችሁ? ንጹህ ውሃ ታዘጋጃላችሁ። ከዛ አሳችሁን ታስቀምጣላችሁ። ከዛን ቅመሞቹን እንጨምራለን ማለት ነው። ሁለት የሻይ ማንኪያ ነው ሁሉም፣ ኩሚኑ፣ የድንብላል ፓውደሩ፣ በርበሬውና እርዱ ናቸው። እነሱን እንጨምራለን። ሁሉም ሁለት የሻይ ማንኪያ ነው ያረግነው። እዚህ ጋር ደግሞ እንጨምራለን ዝንጅብልና ነጭ ሽንኩርት፣ ጥቁር ቅመምና ጨው፣ ዘይታችንን ፖር እናደርጋለን። ከዛን እንደዚህ እናፈሳለን። ከዛ ምን እናደርጋለን? እንደባልቀዋለን፣ በደንብ እናለብሰዋለን። ቀጣዩን አብረን እናያለን። እሺ ይኸውላችሁ እንደዚህ አርጌው አምሯል። በደንብ ደባልቀዋለሁ። በደንብ ደባልቁ። ከዛ ዘይት ጨምራላችሁ መጥበሻችሁ ላይ። ዘይታችሁ በጣም መብዛት የለበትም። ዘይት ቅድም ስላለው ይሄንን እሳታችንን በጣም ማከለኛ ታረጉትና ይሄን እንደዚህ ታስቀምጣላችሁ። ከዛ ለ10 ደቂቃ ትጠብሳላችሁ። በየመሃሉ እየገለበጣችሁ ነው የምትጠብሱት። እንደዚህ ጨምራለን። ዘይት ብዙ ያስፈልገን። ከዛን የሶሳችንን ደግሞ የደበላለቅነው እንጨምራለን እላዩ ላይ ማለት ነው። በቃ እሳታችንን ማከለኛ እናረጋለን። ከዛ እየገለበጥን እናበስላለን ማለት ነው። 10 ደቂቃ ይፈጃል። ቶታል 20 ደቂቃ ይፈጃል። ቀጣዩን አብረን እናያለን። እሺ እየገላባበትኩት እዚህ ጋር ደርሰናል። ይሄው እንደዚህ እንገልብጫዋለሁ። ሳይዱንም ገልብጣችሁ አብስሉት። ከዛ ምርጥና አሪፍ ይመጣልናል። እንደዚህ እየገለበጣችሁ ሳይዱንም እንደዚህ እያረጋችሁ አያችሁ፣ ማብሰል አለበት። እንደዚህ ሁሉንም እንዲህ ያረጋችሁ እናበስላለን ማለት ነው። እሺ እሳታችንን እናጠፋለን። ከዛ ምንድነው የምናደርገው? የሎሚ ጁስ ላዩ ላይ እናፈስበታለን። ከዛ በኋላ ሰርቭ እናረጋለን ማለት ነው። እሺ ይኸውላችሁ አሳው ተጠብሶ ምርጥ ሆኖ እዚህ ጋር እንደዚህ አድርጌዋለሁ። በሩዝ አድርጌያለሁ። እዚህ ጋር ሰላጣም ትንሽ ሰርቼለታለሁ። እርጥብ ቅጠል፣ የኮሪያንዳ ወይም የድንብላል እርጥብ ቅጠልና ሽንኩርትና ቲማቲም ነው የተጠቀምኩትኝ። ይሄው እንደዚህ አምሮ በጣም አሪፍ ሆኗል። እሳታችሁን ማከለኛ አድርጋችሁ ከበሰላችሁ ከጠበሳችሁ እንዲህ ይመጣላችኋል። ለዛሬ ይሄ ነበር ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ቻው።